سلام أنا استلنت ملكاتك شنديت علاجك كيتوب أتلف جني راغو برنامجنا تجمعات أبراتكم بتقولي كنيا قارن بتونو باكروتن قابزالن يزاريو يراغو يمغوير ساتشن دعمو يا توريزم لماتن كسكاسي بإثيوبيا مني مسلالي ميلون حسابنا نسالن كنيا قارن هونو بدكامي ترغيزه هون علاجك بنجدي إثيوبيا بملكام دراك أمامه توابة تاريخه وينتو أبك أدمت سلط أنيوا عندزيهم ببهلنا بأمنة بكمة تشوسيتو بركاتوش لجوبينات ميفرلجو عندزيهم يجمع تومي جوبينات هاجرناش كهكبر غيزي وري ደግሞ ገበታ ለሀገር በሚል ፕሮጀክት ከዛም ባሻገር ገበታ ለሸገር ከዛም ባሻገር ገበታ ለሀገር በሚል ፕሮጀክት እንግዲህ ተጨማሪ የቱሪዝም መስህቦችን ለማምጣት በሀገር አቀፍ ደረጃ ጥረት እየተደረገ ነው በርካታ ስራዎች እየተሰሩ ናቸው እነዚህንም እንግዲህ እንደ ሀገር የቱሪዝም ግብአት አድርጎ ለሌሎች የቱሪስት መስህቦች መዳረሻ ለማድረግ ትልቅ ስራ እየተሰራ ነው ወርሃ ታሳስና ጥር ላይ በአላት እንደሚከበሩበት ጊዜ እንደመሆኑ ከሰሞኑም የሁለተኛው ትውልድ ዲያስፖራ ኢትዮጵያውያን ወደ ሀገራቸው መጥተው ሀገራቸውን እንዲጎበኙ መዳረሻዎች ምን ይመስላሉ አሁን ላይ ኢትዮጵያ በምን አይነት ሁኔታ ላይ ያለችው ሚለውንም እንዲገነዘቡ ጭምር ወደ ዓለም ወጥተው ተመልሰው እንዲያስተዋውቋትም ጭምር ስራዎች እየተሰሩ ነው ከዚህ ጋር ያለውን ውጤትና በዚህ ረገድ ምን አይነት ሁኔታዎች አሉ ሚለውንም እንዳስስ ይሆናል ሌሎች እንግዲህ ቅርሶችን በማስዋብ ጭምር አሁን ላይ እንግዲህ ከፍተኛ የቱሪዝም መስህብ ወደ ሀገራችን ለማምጣት ጥረት እየተደረገ ይገኛል ይህ የቱሪዝም መስክም እንደዚሁ የሀገራችን መሰረታዊ የኢኮኖሚ ምንጭ ሆኖ እንዲቀጥል ስራዎች እየተሰሩ ነው ውጤታቸው ምን ሊሆን ይችላል እንደዚሁም ደግሞ ቱሪዝምን በከፍተኛ ሁኔታ ለመጠበቅና ወደ ውጤት ለመቀየር ያለውን ስራ ጭምር እንዳስስ ይሆናል አሁን ላይ ተፈጥሮን በማስዋብ ከፍተኛ ስራ ከሚሰራባቸው አካባቢዎች ኦሮሚያ ደቡብ አማራ ናቸው የአማራ ክልሎች ናቸው እንግዲህ ቀደም ሲል ባነሳሁት በተለይ ይሄ ገበታ ለሀገር በሚለው ፕሮጀክት ውስጥ የተካተቱ ክልሎች ናቸው በተለይ በኦሮሚያ አካባቢ ነገም እንደዚሁ በወንጪ አካባቢ ሊመረቅ የታቀደውን የወንጭን ፕሮጀክት አስመልክተንና እንደዚሁ በኦሮሚያ አካባቢ ያለው የቱሪዝም እንቅስቃሴ ምን ሊመስል እንደሚችል ከዚህ ጋር ተያይዞ ሐሳብ እናነሳለን ከኛ ጋር አሁን በድጋሚ ጥሩ ጊዜ ሆንላችሁ በዚህ ፕሮግራም ላይ እንግዳ ጋብዘናል እንግዳችን የፓፓስ አብዱል ዋሂብ ናቸው በኦሮሚያ ቱሪዝም ኮሚሽን የኮሙኒኬሽን ዳይሬክተር ናቸው ከሳቸው ጋር ቆይታ የምናደርግ ይሆናል በድጋሚ ጥሩ ጊዜ ሆንልን ተመልሰን እንገናኝ እንግዳይ ስለመጡ በጣም አርጋ አመሰግናለሁ እኔም ስለጋብዛችሁ አመሰግናለሁ መልካም እንግዲህ ቀደም ብዬ ለማንሳት እንደወደድኩት በሀገራችን በጣም ትልልቅ የሆኑ ለቱሪዝም ግብአት መሆን የሚችሉ ታሪካዊ ቀደምት ስልጣኔዎች ባህሎች እንደዚሁም ደግሞ እምነትን ስናስብ ቀላል ማይባል ውጤት ሊያመጣ የሚችል የቱሪዝም ግብአት የሚሆን ቅርስና እሴት ያለን ህዝቦች እንደመሆናችን ይሄንን ወደ ገንዘብም ሊሆን ይችላል ወደ ቱሪዝም ኢኮኖሚ በመቀየር እየተሰሩ ያሉ እንቅስቃሴዎችን ነው በአናነት ምናነሳው በቱሪዝሙ አካባቢ በተለይ ከኦሮሚያ ጋር እናንሳና አሁን ላይ ያለው እንቅስቃሴ ምን ይመስላል እንደ አጋጣሚ ሆኖ በዩኔስኮም ጭምር በዚህ አመት የተመዘገቡልን ቅርሶች አሉንና ይሄንን በማየት የመነቃቃት ሁኔታ ምን ይመስላል እንቅስቃሴው አጠቃላይ ምን ይመስላል ከሚለው መነሻን እናነሳና ሌሎች ነጥቦች እያነሳን እንቀጥላለን እሺ አመሰግናለሁ እንግዲህ የቱሪዝም ሴክተር ኢትዮጵያ ውስጥ ከተጀመረ ወደ 50 አመት በላይ ነው ግን የተወሰኑ አካባቢዎች የተወሰኑ ስፍራዎችና የተወሰኑ ካቴጎሪዎች ላይ ብቻ የተወሰነ ሊሚት ሊሆነ ነበር እነዚህ ታሪካዊ የሆኑ ቦታዎችና ባህሎች ላይ ብቻ አሁን ኔቸሮችና ያሉንን የባህል የተፈጠሩ እንትሮችን አልምቶ መዳረሻዎችን አልምቶ ያንን የገቢ ምንጭ ከማድረግ አንጻር ብዙ ስራዎች አልተሰሩም ከለውጡ ወዲህ ግን ቱሪዝም እንደ አንድ የኢኮኖሚ ዋልታ ከአምስቱ የሀገራችን የኢኮኖሚ ዋልታ እንደ አንዱ ተወስዶ ከግብርና ከኢንዱስትሪ ከማይኒንግ ከማዕድንና ከአይሲቲ እኩል የሀገራችንን ኢኮኖሚ ይደግፋል ተብሎ እንደ አንድ ሴክተር ተወስዶ በርካታ ሰፋፊ ስራዎች እየተሰሩበት ያሉት እንዲህ በዚሁ አምስት አመት ውስጥ የተሰሩትን በርካታ ስራዎች ማየት እንችላለን አንድ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩ ፕሮግራሞች በገበታ ለሸገር ፕሮግራም በገበታ ለሀገር ፕሮግራም በገበታ ለትውልድ ፕሮግራም እና የመደመር ትውልድ የሚለውን መጽሐፋቸውን
ሽያጩን በሙሉ ያስረከቡት የቱሪስት ዴስቲኔሽኖችን እንዲለሙበት ነው። እና በርካታ ዴስቲኔሽኖችን የመዳረሻ ስፍራዎችን አልምተዋል። ከዚህም እንግዲህ ዘንድሮ እየተመረቁ ያሉ የጨበራ ጩርጩራ፣ የኦሮሚያም የወንጪ ሐይቅ እንዲሁም የጎርጎሮ ሐይቅ ይመረቃሉ። እና ይሄ ሁሉ ለቱሪዝም ምን ያህል ተነሳሽነት ብቻ አይደለም ኢኮኖሚውን ይደግፋል ተብሎ መለየት ብቻ አይደለም፣ ያን ደግሞ ፖቴንሻሉን ዩቲላይዝ ማድረግ በሚችልበት ሁኔታ ሰፋፊ ስራዎች እየተሰሩ ነው ያሉት። የዛ አንዱ ማሳያ ነው እንግዲህ የወንጪ ሐይቅ መመረቁ። የወንጪ ሐይቅ በጣም በሚገርም ሁኔታ ተመርቆ አሁን ነገ ለአገልግሎት ክፍት ይደረጋል ተብለን ነው የሚጠበቀው። እና በርካታ ሰፋፊ ስራዎች ናቸው የተሰሩ ያሉት። መልካም፣ በጣም ጥሩ ነው። ቀደም ሲልም ለማንሳት እንደሞከር ነው እርስዎም እኔም እንዳነሳ ነው በታሪካዊነት በቀደምትነት ኢትዮጵያ በጣም ብዙ ሊጎበኙ የሚችሉ በርከት ያሉ ቅርሶች ያሏት ሀገር እንደመሆኗ፣ ከዛ ውጭ ደግሞ በጣም ደስ የሚለው በተለያዩ ክልሎች ኢትዮጵያ ተፈጥሮ ያደላት በጣም ለመስህብነት የሚመች ወደ ቱሪዝም መቀየር ያለበት እንደውም አንዳንዴ ለሌላ ዓላማ ላይሆን የሚችል መልካም ምድር ያላት ሀገር እንደመሆኗ፣ በዚህ ደግሞ ትልቁን ቦታ ከሚይዙት ክልሎች መካከል አንደኛው ኦሮሚያ ነው እና ቀደም ሲል ለማንሳት እኔም እየሞከርኩ የነበረው በዚህ ዓመትም በዩኔስኮም ቅርስ በማስመዝገብ ጥሩ እንቅስቃሴ ታይቷል። ግን ይሄን መልካም ምድር በማልማት እንቅስቃሴ ውስጥ አሁን መነቃቃቱ ምን ይመስላል? ጥቅሙንስ ቀደም ሲል የአምስተኛው የኢኮኖሚ ባላ ወይም ደግሞ አንድ ምሰሶ ለማድረግ ቱሪዝም በጠቅላላ እንደዛ እየታሰበ ነው እና ቱሪዝም ውስጥ በደንብ ይሄ የኦሮሚያ ክልሉ መልካም ምድሩ እንዲገባ እየተሰራ ያለው እንቅስቃሴ እንዴት ያዩታል? እንግዲህ አሁን የኦሮሚያ ክልልም በርካታ ስራዎችን እየሰራ ነው ያለው የቱሪስት በኢትዮጵያ ተመራጭ ቱሪስት መዳረሻ ለማድረግ ሰፋፊ ስራዎች ጀምረን ነው እየሰራን ያለ ነው። በክቡር ፕሬዚዳንት ሽመልስ አብዲሳ ኢኒሽቲቭ የተጀመሩ ስራዎች አሉ። ያለፈው አመት አሁን ወደ 24 የብሔራዊ ፓርኮችና ወደ 18 የሚሆኑ የኢኮቱሪዝም ሳይቶች ተከልለው ለአገልግሎት መዋል ችለዋል። አዳዲስ ከዚህ ቀደም 24 ብሔራዊ ፓርኮች በአንድ ጊዜ ተመርቆ አያውቁም በሀገራችን ታሪክ። እንደ ኦሮሚያ ራሱ የነበረን በ40 ዓመት ታሪክ ውስጥ የ8 ፓርኮች ብቻ ነበሩ ብሔራዊ ፓርኮች። አሁን 24 አዳዲስ ፓርኮች ተከልለው ወደ ስራ ገብተዋል። እነዚህም ሊጎበኙ የሚችሉ ቱሪስቱን እየጠበቁ ያሉ መዳረሻዎች ናቸው ማለት ነው። ከዛ ውጪ 18 የኢኮቱሪዝም ሳይቶች ተለይተው እያንዳንዱ ዞን ቢያንስ ኦሮሚያ ውስጥ ያሉት እያንዳንዱ ዞን ወይ አንድ ብሔራዊ ፓርክ ወይ ደግሞ አንድ የኢኮቱሪዝም ሳይት አለው። ሶ የኦሮሚያ የቱሪስት መዳረሻዎች ደግሞ ብሔራዊ የቱሪስት ዴስቲኔሽን ካርታ ላይ ሊገባ ችሏል። ይሄም እንግዲህ ቀጥታ ጎግል ማፕ ላይ ማንኛውም ሰው የትም አካባቢ ሆኖ ኦሮሚያ ላይ ያሉትን የዴስቲኔሽኖች አክሰስ ማድረግ በሚችልበት ሁኔታ አለ ማለት ነው። ከዚህ ባሻገር ደግሞ እያንዳንዱ አካባቢ ያሉት የሆቴልና የቱሪዝም ሰርቪስ አገልግሎት የሚሰጡ ሴክተሮች አገልግሎታቸውን አዘምነው በቴክኖሎጂ አደራጅተው ማንም ሰው ቡክ ሊያደርግ የሚችልበትን የቡኪንግ ሲስተም የአኮሞዴሽንን ሌላ ሀገር እያለሽም አኮሞዴሽን የማወቅ የኦሮሚያ ቱሪዝም ኮሚሽን እየሰራው ያለው ሰፖርት እያደረጋቸው የሰርቪሱ ሴክተሮች እንደዚህ በቴክኖሎጂ የማደራጀት የማዘመን ስራ ላይ የተሰራ ነው ያለው። እንደ ኦሮሚያ ከኢትዮጵያ ተመራጭ የቱሪስት መዳረሻ ለማድረግ ብዙ ስራዎችን እየሰራ ነው ያለ ነው። ውጤቱንም በተጨባጭ እያየነው ነው። የኦሮሚያ ቱሪዝም ኮሚሽን ከተቋቋመ 3 ዓመት ቢሆንም በዚህ በ3 ዓመት ውስጥ ቢያንስ ያለፈው አመት በ2015 በኦሮሚያ ክልል ከቱሪስት የተገኘ ገቢ ከቱሪዝሙ ዘርፍ የተገኘ ገቢ ወደ 9.6 ቢሊዮን ብር የሚሆን ገቢ የሚገመት ገቢ ተገኝቷል ማለት ነው። ይሄ ሁሉ
በዚሁ በተሰሩ በርካታ ስራዎች የተገኙ ውጤቶች ናቸው ብለን መውሰድ ይችላል። መልካም ቀደም ሲልም በጣም ለማንሳት እንደሞከርነው ክልሉ በጣም ሀብታም የሚባል በተለይ በመልካም ምድር አቀማመጡ ተፈጥሯዊም እንደዚሁም ደግሞ ታሪካዊም የሚባሉ ቦታዎች ቀላል አይደሉምና እሱን ማልማት ስራ ላይ ያው ውጤት እያሳዩ ያሉ ነገሮች አሉ። ቀላል የማይባል እንቅስቃሴ አለ። ይህ ሲሆን ግን ምናልባት ወደ ከሰው ጋር ማያያዝ ያስፈልጋል። ያው ቱሪዝም ለሰው በተለይ ለአካባቢው ማህበረሰብ በወሳኝነት የሚተው ነው። አካባቢው ማህበረሰብ ካልተቀበለው ካልጠበቀው ጎብኚዎችን ሲመጡ ተንከባክቦ የራሴ ብሎ ካላስተናገደ ተመልሶ የሚመጣም አይኖርም። ቅርሱም ልንለው እንችላለን መልካም ምድሩም የመጠበቅ እድሉ ያን ያህል ላይሆን ይችላል እና ምናልባት ይህንን መረዳት እንዲኖር በአካባቢው ማህበረሰብ ጋር ተናቦ መስራቱ ምን ይመስላል የሚለውን ብናየው ጥሩ ነው። አዎ እንግዲህ በእውነቱ ቱሪዝም የአካባቢው ማህበረሰብ ካልጠቀመ የአካባቢው ራውን ኢኮ ቱሪዝም የምንለው ራሱ ከአካባቢው ማህበረሰብ ባህል፣ እሴት፣ ወግ ጋር የተጣጣመ የአካባቢው ማህበረሰብ እንደ አንድ መስህብ የሚቆጥር መዳረሻ ማለት ነው። ምናልባት አሁን ወንጪ ኢኮሎጂ የኢኮ ቱሪዝም ሳይት ነው ስንል ወንጪ ተፈጥሮ እንዳለ ያደለችው ነገር አለ። ሀይቁ፣ ጋራው፣ ሸንተረሩ የተለያዩ ተፈጥሮ ያደለው ነገር አለ። ያን ተፈጥሮ የአካባቢው ማህበረሰብ አኗኗር፣ ባህል፣ እሴት ሳይበርዝ ከአካባቢውና ያለው ተፈጥሮ ተዋህዶ ሁለቱም አንድ ላይ መስህብ መሆኑ ሲችሉ ኢኮ ቱሪዝም ብለን እንወስዳቸዋለን። አሁን አካባቢውን ካላሳደገ አንድ ዴስቲኔሽን የአካባቢው ማህበረሰብ መለወጥ ካልቻለ ያ ዴስቲኔሽን ለአካባቢው ማህበረሰብ ምንም ማለት ነው። ሶ እንደ ወንጪ ያሉ አይነት ያሉ ዴስቲኔሽኖች ደግሞ ለየት የሚያደርጋቸው ለረጅም ዓመታት እንግዲህ በታሪክ ሂደት ውስጥ ይሄንን አካባቢ ሳይበክሉት ውሃውንም ሳያበላሹ ውሃውን በተለያዩ አይነት እንግዲህ ከምንም ከዛ ላይ የሚያገኙት ነገር የለም። የገቢ ምንጫቸውም አይደለም ከዚህ ቀደም። አሁን ከዚህ በኋላ ነው የገቢ ምንጫቸው ሊሆን የሚችለው። ሶ ተንከባክበው ይሄን ተፈጥሮ እዛ መሀል ደሴቶች አሉ። ደሴት ላይ ቤተ ክርስቲያን አለ። በ14ኛው ክፍለ ዘመን የተሰራ ቤተ ክርስቲያን። እንግዲህ ከ14ኛው ክፍለ ዘመን ጀምሮ ይሄንን ሀይቅ ተንከባክቦ ይሄን ተፈጥሮ ተንከባክቦ ያለምንም ክላይሜት ቼንጅ ሌላ ዓለም ያለችበት የኤንቫይሮንመንታል ቼንጅ ሳይበግ እንትን ሳይላቸው ይዘውት እስከ ዛሬ አቆይተውት ነው ያሉት። እራሳቸው ኢንጆይ እያደረጉበት ሶ አሁን በወንጪ ላይ የተደረገው ነገር በጣም የሚገርምና እንደ ሀገር ምሳሌ ሊሆን የሚችል ነው። ይህንን በጣም ሌሎች እንኳን ፕሮጀክቶች ከዚህ ላይ ትልቅ ትምህርት ሊወሰድበት የሚችል ማህበረሰቡን በምን አይነት ሁኔታ አካቷል፣ ለማህበሩ የተሰሩት መኖሪያ ቤቶች የተሟሉ ፋሲሊቲዎች የተሟሉ የመኖሪያ ቤት የአኗኗር ስታይላቸውን ለመቀየር አፕግሬድ ለማድረግ የተሰሩ ስራዎች በጣም ለሌላ አካባቢ እንኳን እንደ ሞዴል እንደ ምሳሌ ሊቆጠር የሚችል ነው እና እያንዳንዱ ዴስቲኔሽኖች በሀገራችን ያሉ መዳረሻዎች አካባቢው ማህበረሰብ ይዞ ነው የአካባቢው ማህበረሰብ የስራ እድል መፍጠር ነው ያለባቸው። እዛ ላይ ከዚህ ቀደም ብዙ ምንትን አልነበረም። ለዛውም ነው ፓርኮች ውስጥ ከብቶቻቸውን ይለቃሉ ገበሬዎች ፓርኮችን የመጠበቅ ወይ ወረራ ምክንያቱም ህይወትን ኑሮን ለማሸነፍ ሰርቫይቭ ለማድረግ እዛ ጋር ካለው ፓርክ ይበልጥ ገብቶ ከብቱ እዛ ውስጥ ቢግጥ ነው የሚሻለው። ሄዶ እዛ ውስጥ ሰፍሮ ቤት ቢሰራ ነው የሚሻለው ምክንያቱም እየተጠቀመ ስላልነበረ። ግን አሁን አካባቢው ማህበረሰብ ይዞ እነሱም ተጠቃሚ ሊሆኑ በሚችሉበት ሁኔታ ነው እየተሰሩ ያሉ ዴስቲኔሽኖች በሙሉ ያሉ። የእንጦጦንም ፓርክ ማየት ትችላለሽ። ምን ያህል እዛ አካባቢ ከዚህ ቀደም ማገዶ በመሰብሰብ የሚተዳደሩ እናቶችን ምን አይነት እድል እንደፈጠረላቸው ማየት ይቻላል። ወንጪን በተመሳሳይ መልኩ አኮሞዴሽን ይሄ ሆምስቴይ የምንለው እዛ አካባቢ ላሉ ገበሬዎች ወንጪን ለመጎብኘት ለሚመጣ ሰው ቤታቸውን ሊያከራዩ የሚችሉበት ሁኔታ እያንዳንዱ ቤት የተሰራላቸው ገበሬዎች አኮሞዴሽን ሊያቀርቡ በሚችሉበት ሁኔታ ከሎጁ ውጪ
በእንደዚህ አይነት ሁኔታ ተደራጅቶ ነው ያለው ማለት ነው። አዎ ትናንትናም በእኛ በዜና በማምሻው ሲተላለፍ እንደነበረው እንደዚሁም በሰሞኑን ስናስተላልፋቸው በነበሩ ፕሮግራሞች እዛ አካባቢ የነበረው ማህበረሰብ ሲነሳ አካባቢውን ሲለቅ ነገር ቦታውን ሳይለቅ በጣም የተሻለ የመኖሪያ መንደር ተሰርቶላቸው ያንን ወደ ኪራይ እየቀየሩ ምናልባት ወደፊት ምናልባት ጎብኚዎች ሲበዙ ገስታውስ አድርገው መጠቀም ይችሉበት ደረጃ የሚያደርሳቸው ስታንዳርዱ የተጠበቀ ተሰርቶላቸው በጣም ሲደሰቱና ሲያመሰግኑ ተመልክተናል። ይሄንን ነው ቀደምም ለማንሳት የሞከርኩት። ከዚህ ውጪ ግን እንዳልነው ነው እንደ ሀገርም እንደ ክልልም ቀላል ማይባል የቱሪዝም መስህብ በተለያየ መንገድ ያለን ህዝቦች እንደመሆናችን ምናልባት ቀደም ሲል እንዳነሱት በአመት 9.6 ቢሊዮን ብር ቀላል አይደለም። ይሄ ግን ይሄ ብቻ ደግሞ በቂ አይደለም ካለው ጸጋ አንጻር ማለት ነውና ወደፊት ይሄንን በማልማት ለመጠቀም የሚታሰበው እቅድ ከዛው ጭ ግን እንደው بنሰራበት ከዚህ ወንጪ እንደምሳሌ ልንወስደው እንችላለን ሌሎች አካባቢዎችን بنሰራባቸው ከዚህ የበለጠ ፖቴንሻል አለን ወይ በተለይ እንደ ክልል ኦኬ ቀደም ያነሳሽው ላይ ወንጪ የመኖሪያ ቤት የተሰራላቸው ከዛ የተነሱ ሰዎች አይደለም የወንጪ ፕሮጀክት ያነሳው ሰው የለም ያነሳው ፋሚሊ የለም እዛ አካባቢ ይኖሩ የነበሩትን ነው ላይፋቸውን ለማሻሻል አፕግሬድ ለማድረግ እነዛ አይነት ቪዲዮ ካላችሁ ማለትችላላችሁ ያን አይነት ቤት የተሰራው እዛው አካባቢ ያሉትን አንድ ከዚ ከፕሮጀክቱ ተጠቃሚ እንዲሆኑ ፕሮጀክቱ ደግሞ እንዲያጣጥሙ የራሳቸው እንደሆነ በመኖሪያ ቤቱ ብቻ አይደለም የተሰራው 3 የፒክኒክ ኤሪያዎች ተሰርተዋል 3 ፒክኒክ ኤሪያዎች እንግዳ የሚያርፍበት በመኪና ሲያልፍ ቁጭ ብሎ ውሃ ጠጥቶ ቡና ጠጥቶ መሄድበት አንድ ነዲ ሴንተር የሚባለው ማር የሚሸጥበት ዛ አካባቢ ማር በብዛት ይመረታል። ማሩም የሚሸጥበት አርሶ አደሮች ማራቸውን አምጥተው የሚሸጡበት የነዲ ሴንተር እና ያ ሁላ ሌላ የሆርስ ራይዲንግ አለ ፈረሶቻቸው ሊያከራዩበት የሚችሉ ሁኔታ ሃይኪንግ ኤሪያ አለ ብዙ ዛ አካባቢ ወጣቱም አዛውንቱም ሁሉም ከዚህ ከወንጪ ልማት ጋር ተያይዞ ሊመጣ ከሚችል በርካታ ማርኬት ተጠቃሚ እንዲሆን ሁሉም ራሳቸውን አዘጋጅተው ራሳቸውን አደራጅተው ያሉት ኢቭን ማስጎብኘት የቱ ጋር አንድ ቱሪስት ይሄድና እዛ ወይ ሎጁ ላይ ሊያርፍ ይችላል። ከሎጁ ውጪ ግን ብዙ አክቲቪቲዎች ቱሪስት ሊያረጋቸው የሚችሉ አክቲቪቲዎች አሉ። ፍልውሃ ያለበት ስፍራ አለ፣ ተራራ የሚወጣበት አለ፣ ሳይክል የሚነዳበት ስፍራ አለ፣ በፈረስ የሚጋለብበት ስፍራ አለ፣ ይሄ ሀይቅ አለ። ከሀይቁ በላይ ደግሞ ካምፕ የምታረጊበት ሳይት አለ፣ ሌሊት ድንኳን ዘርግቶ እዛ ለማደር እና እነዚህ የተለያዩ የቱሪስት አክቲቪቲዎችን በአንድ ላይ ያቀፈ ነው ወንጪ። ሶ እንደዚህ ሁሉንም አክቲቪቲዎች በአንድ ስፍራ ላይ ልታገኝበት የምትቻቸው ዴስቲኔሽኖች ሀገራችን ውስጥ ጥቂት ናቸው። ወይ ወደ ጎንደር ስንሄድ ወይ ወደ ከዚህ በፊት እንደነበሩት ሂስቶሪ ታያለሽ፣ የሆነ ቦታ ስቴጂ ካልቸር ታያለሽ፣ የሆነ ቦታ ስቴጂ አንድ አይነት እንትን ነው ብታይ፣ ወይ ሳይክል ለመንዳት የሆነ ቦታ ነው መሄድ ያለብሽ። ይሄ ግን እዛው ሳምንትም ቆይተሽ አንድ ቀን ሳይክልሽን፣ አንድ ቀን በፈረስ፣ አንድ ቀን ተራራ ወጥተሽ፣ ሌላ ቀን ሀይቅ ላይ፣ ሌላ ቀን ጫካ ውስጥ፣ ሌላ ቀን በፍልውሃ እዛም ፍልውሃ አለ በፍልውሃ ለመታጠብ እና ለሳምንት በላይ ልትቆይ ምስችበት የተለያዩ አክቲቪቲዎች እንቅስቃሴዎች አሉ ወንጪ ላይ እና ወንጪ ደግሞ ከአዲስ አበባ በጣም በቅርብ ርቀት ላይ የሚገኝ ዴስቲኔሽን ነው። 140 ኪሎ ሜትር ነው ከአዲስ አበባ። በአምቦም በወሊሶ መሄድ ይቻላል እና ለየት ያለ የወንጪ ፕሮጀክት እያንዳንዱ ኢትዮጵያውያን መቼ መጥቶ መጎብኘት አለበት። በተለይ ከወንጪ ፕሮጀክት የምንማረው አንድ ፕሮጀክቶቻችን ያቀርንበት ጊዜ በምን ያህል ፍጥነት እንደጨረስ ናቸው፣ በታቀደለት ጊዜ ነው ያለቀው። ሁለተኛ ደግሞ የተሰራበት ጥራት፣ የጥራት ደረጃ እያንዳንዱ ዲቴል ተለቅሞ ከላይ እስከ ታች ምንም አይነት እንከን ልታወጪለት በማትችው አይነት መልኩ ምን ያህል የሀገራችን የኮንስትራክሽን ደረጃ እና ያው በፍላጎት ላይ የሚሰራ ነገር እና ያው መከታተሉም ይሄ ሱፐርቫይዝ የሚያደርገውም አካል ምን ያህል ዲቴሎችን እንደሚያይ እያንዳንዱ በተለይ
በሆቴል እና ቱሪዝም ኢንዱስትሪ ላይ የተሰማራ ባለ ሀብት ራሱ ሄዶ ከዛ ትምህርት መውሰድ አለበት እንደ ዩኒቨርሲቲ ነው መሆን ያለበት የወጪ ሁሉም በነገራችን ላይ ምናልባት አሁን በጣም መሰረታዊነት በዚህ ደረጃ ከፍ ብሎ በስታንዳርድ መልማቱ የበለጠ በጣም ትልቅ የቱሪዝም የስበት ማዕከል ሆኖ እንዲቆይ ረጅም ጊዜ እንድንገለገልበት ከዛ ውጪ ደግሞ አካባቢው መልካም ምድሩ ተጠብቆ የተሻለ የገንዘብም ለሌሎች ነገሮችም ምክንያት ሆኖ እንዲቆይ ድል ሰጣል። ከዚህ በፊት ዝነኛ ነበር የተለያየ ሰዎች እየመጡ እንደዩንግቦኙት አይቻ ቃለው ሙቪዎች ፊልሞች የኢትዮጵያ ፊልሞች ሲሰሩበት ማቃለሁና በዚህ ደረጃ ማሳደጉም ትልቅ ነገር ቢሆንም እንደዛ ማይነት ነገር ነበር አይደል ያገር ውስጥ ቱሪስቶች ይመጡበት ነበር። አዎ በጣም በጣም ይመጡ ነበር ግን ተፈጥሮ ብቻ ነው ያለው እነዚህ ሃይኪንግ ግሩፖች አሉ ይሄዳሉ ድቋናቸውን ዘርግቶ ለአንድ ቀን ለሁለት ቀን አድረው ይመጣሉ። ሶ ይሄ ተፈጥሮ የናፈቁት ሳይጠግቡ ተመልሶ መሄዱበት ሁኔታ ነበር የነበረው። አሁን ግን ሌሎች መሰረተ ልማቶች ባለመኖራቸው አሁን የወንጪ ደንዲ ፕሮጀክት በዋናነት መንግስት የሰራው ኢንፍራስትራክቸሮችን የማሟላት ነው። መንገድ ተሰራ 42 ኪሎ ሜትር ራሱን የቻለ ዘመናዊ መንገድ አስፋልት ኮንክሪትና አትሌቶችም ትራክ የሚለማመዱበት ሩጫ የሚለማመዱበት ሳይት አለ እዛ ወንጪ ላይ። መብራት ገባ፣ ቴሌኮሙኒኬሽን አገልግሎት ኢንተርኔት አገልግሎት ገባ፣ አንድ ሎጅ ተሰራ። ሶ እዛ ጋር 10 20 ሎጅ ያስፈልገናል። አንድ ሎጅ ብቻ በቂ አይደለም። ሁሉንም በብዛት ሊመጣ የሚችለውን ህዝብ አኮሞዴት ሊያደርግ አይችልም። ሶ ይሄ አንዱ ሎጅ የተሰራው እንደ ማሳያ ነው መንግስት የሰራው። ሌሎች ባለሀብቶች መጥተው በዚህ አይነት ሁኔታ ኢንፍራስትራክቸር ተዘርግቶላቸዋል፣ መንገዱ፣ ውሃው፣ መብራቱ ሁሉ ነገር ካለ በቶ አጠገብ ሌላም እንዲሰራ እና በዛን አይነት ጥራት ደረጃውን ከፍ አድርጎ ያስቀመጠው የግንባታና የሆቴልና የቱሪዝምን አገነባብ ሶ ሌሎች ባለሀብቶች እንዲሰማሩበት እና ይሄን ፈለግ ተከትለው በዚህ አይነት ጥራት ደረጃ እንዲገነቡ አኮሞዴሽን እንዲሰሩ ነው እና ያ ጥሩ ማሳያ ነው። የሀገራችንንም የሆቴልና የቱሪዝም ኢንዱስትሪ በምን ያህል ደረጃ ከፍ እንዳደረገው በቼም የሆቴል ባለቤቶችና የኮንስትራክሽን ባለሙያዎች ሄደው ሲያዩት የሚገነዘቡት ነገር ይሆናል። መልካም ተመልካቾቻችን ተመልሰናል። አሁንም አብራችሁን ስላላችሁ እናመሰግናለን። እንግዲህ በአገር አቀፍ ደረጃ በቱሪዝም ልማት ላይ እየተደረገ ስላለው እንቅስቃሴ ነው እያወራን ያለ ነው። በድጋሚ ከኛ ጋር አሁኑ ጥሩ ጊዜ ሆንላችሁ ስልክ እየደወላችሁ ሀሳብና አስተያየት ልትሰጡም ትችላላችሁ። በተለይ ደግሞ በያላችሁበት ምናልባት ምን አይነት የቱሪዝም መስህቦች አሉ፣ እንዴትስ መልማት ይኖርባቸዋል፣ ሊጠቆሙ የሚችሉ እንደዚሁም ሰዎች ሊጎበኛቸው የሚችሉ ቦታዎች ካሉም ጭምር እያነሳችሁልን እየጠቆማችሁን ከኛ ጋር ቆይታ ልታደርጉ ትችላላችሁ። በድጋሚ ጥሩ ጊዜ ሆንልን። ኢፈባስ አሁንም እንቀጥላለን። ቀደም ሲል በተለይ በዚህ በወንጪ አካባቢ ከፍተኛ የሆነ የቱሪዝም መስህብ የነበረበት ነው። አሁን ደግሞ በማልማት ትልቅ የሀገር አቅም ሆኖ እየመጣ ነው። በምስሎች እንደዚሁም ጎብኚዎቻችን በተለይ ከኛም ሪፖርተሮቻችን ሄደው ሲያዩት በጣም አስገራሚ ነገሮች ተሰርተዋል። ነገር ግን አካባቢው ከዚህም ባሻገር ምናልባት የተጨማሪ ልማት የመደረግ እድል ወይም የማድረግ እድል አለው የሚል ሀሳቦች አሉ። ትክክል ነው ወይ? ሌሎች ባለሀብቶች ምናልባት እዚህ ላይ መሳተፍ የሚፈልጉ ቢመጡ እድሉ አለ ወይ? ቦታውስ አለ ወይ የሚለውን ብናየው። አዎ አለ። ኦፍኮርስ አንድ ሎጅ ነው የተሰራው አሁን በመንግስት እስካሁን ግን ከ20-30 በላይ ሎጅ ያስፈልጋል ለወንጪ ብቻ። ለደንዲ ሀይቅም እንደዛው 30-40 በላይ ሎጅ ያስፈልጋል፣ ሪዞርት ያስፈልጋል፣ ሆቴሎች ያስፈልጋሉ፣ የተለያዩ ሰርቪስ የስፖርት ማዘውተሪያ ስፍራዎች ያስፈልጋሉ። ይሄ ሁላ ሊገነቡ የሚችሉ በመንግስት ብቻ አይደለም። መንግስት መንገድ ነው የሚያሳየው፣ የግሉ ባለሀብቶች የግሉ ሴክተር መጥቶ ይሄን ነገር ሞር እንዲያበረታታ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድም እያደረጉ ያሉት ማሳየት ነው። እንደዚህ አይነት ፖቴንሻል አለ፣ በዚህን ያህል ደረጃ ሊለማ ይችላል እና ሁሉም ግን አንድ ላይ ሲተባበር የሚሰራው ስራ ደግሞ አቴንሽን ሰጥቶ ትኩረት ሰጥቶ በሚገባው ዓለም አቀፍ ደረጃውን የጠበቀ ሁሉንም ሊያስደስት ሊቆይ በሚችልበት አይነት ሁኔታ መሰራት አለበት የሚለውን ነገር ነው እንደ ማሳያ እና ሁሉም አካባቢ የሚሰሩ የሆቴልና የቱሪዝም ሴክተር አገልግሎት ሰጪዎች በዛ አይነት መልኩ መደራጀት መገንባት አለባቸው የሚለውን ለማሳየት ነው። ወንጪ ላይ
ብዙ ገና የሚቀሩ እንትሮች ይኖራሉ ስቦታዎችም አሉ። የተወሰነ አንድ ሁለቱ ብቻ ነው የተረካው። ከዚህ በላይ መልማት ይችላል፣ ከዚህ በላይ መከፈት ማደግ ይችላል ማለት ነው። አኮሞዴሽን ሊሰራ አንድ ስልክ እንቀበልና እዚሁ ሐሳብ ላይ ቆይታ እንቆይበታለን። ሄሎ ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ። ማን ልበል? አቶ ታምራት እባላለሁ። አቶ ታምራት ከየት ነው? ከዚህ ከአዲስ አበባ መብራት ኃይል አካባቢ። እሺ፣ ስለደወሉልን በጣም አርገን አመሰግናለን። ያነሳነው ሐሳብ ላይ እስቲ ያለውት ሐሳብ ጥያቄም ቢሆን እንቀበላለን። ወይል ያለኝ ሐሳብ እንደ አንድ ወጣት ባጭሩም ቢሆን እንደው 80% ኢትዮጵያን ዘዋውሬ ማየት እድል ነበረኝ። ካለፈ ትንሽ ድምጽ ከፍ ያደርጉልን አቶ ታምራት። እሺ፣ እንደ ያለፉት አመታት ብዙም ባልንቀሳቀስ ግን ካለኝ ቱር የማድረግ ልምዴ ሼር ላደርግና የተሰሩትን ስራዎች አድናቆት ልቸር ፈልጋለሁ። የመጀመሪያ አማራ ክልል ላይ እንደ ጎንደር፣ ላሊበላ፣ ባህር ዳር ላይ ያሉትን ገዳማትን የማየት እድልና የህዝቡን መልካም አቀባበል አውቃለሁ። ሁለተኛ ደግሞ የተወለድኩበትን ኦሮሚያ ክልል ኦሮሞ ብሔረሰብም የተገኘው ነኝ። ትንሽ ድምጽ ግን ከፍ አላለም። ቀስ ብለህ የባሌን የዲንሾን ተራራን እሺ፣ እንዲሁም ደግሞ የሶፍመር ዋሻን የድሬ ሼክ ሁሴን አና ጂናን የማየት እድል እንዲሁም ደግሞ አርባ ምንጭ አካባቢ ወደ ደቡብ ኦሞ የመሄድ አጋጣሚዎች ነበሩኝ። ወደ ሀረርም የተለያዩ አካባቢዎችን አይቻለሁኝ። በዛ ጊዜ የነበሩ ኤክስፒሪየንሶቼ ጥሩ ነበሩ፣ ሰላም ነበራቸው ወቅቱ። ከረንትሊ ግን ያለው የሰላም ሁኔታ ፍለክሰብል ሆነሽ እንዳትንቀሳቀሽ ያደርግሻል። ይሄ የኢኮኖሚም ጫናም ያለው የሰላምና የጸጥታ ጉዳይ እንዳለ ሆኖ ኑሮ ውድነቱም ሰላም ማጣቱም ኦል ኦቨር ዘ ወርልድ ነው። ግን የተከበሩ ጠቅላይ ሚኒስትራችን ዶክተር አብይን ሳላደንቅ አላልፍም። በዚሁ ባለው የኑሮ ውድነት፣ በሰላምና ጸጥታ ውስጥ ባለው ጫና ውስጥ ጎርጎራን የመሰለ ወንጪን የመሰለ እንዲሁም ደግሞ በቅርብ ሊከፈቱ ያሉ ትልልቅ ፕሮጀክቶች ያሉ እኔ እንኳን በግል ዲስ ይር ፉልባና ምንድን ነው መስከረም አካባቢ ላይ ወደ ባሌ ሮቤ አቅጥቻለሁ። ከባሌ ሮቤ ማለት ደግሞ ወደ ሶፍመር ዋሻ አካባቢ ላይ ጎራ ብያለሁ። በጣም ደስ የሚል የመንገድ ፕሮጀክት አለ። ደስ የሚል ሎጂ እየተሰሩ ነው። ዊ ሀቭ ቱ አፕሪሺየት እነዚህን ነገሮች። እግዚአብሔር ይረዳናል፣ ነገሮቹ ይለወጣሉ። ግን አሁን ከረንት ላይ እኔ በራሴ የታዘብኳቸው ነገሮች ብዙ ኢትዮጵያኖች ከቦታ ቦታ እየተንቀሳቀስን አይደለንም፣ እንፈራለን። ብዙ ሰዎች ወደ ደቡብ ኦሞ፣ ወደ ቀይ አፈር፣ ወደ አርባ ምንጭ፣ ወደ ሀዋሳ ይሄዳሉ። እኔ ባለኝ ጊዜ፣ ባለኝ ሰዓት፣ ባለኝ ገንዘብ ምን ያስደስታል ብትኝ አገር ማየት፣ አገር መጎብኘት፣ አውት ኦፍ ኢትዮጵያ፣ አውት ኦፍ ዊድን ኢትዮጵያ ደስ ይለኛል። ነገር ግን አንዳንድ አቅጣጫ ላይ እንደው አቅጣጫ መጠቆም የሚፈልገው በሲዳማ ክልል ላይ ያሉ አንዳንድ ትሪት የሚያደርጉ ስፔሻሊ መኪና ይዘሽ ስትወጪ ትራፊኮች፣ ሰውን ሀት እነዚህ አካባቢ ላይ ያሉ ነገሮች በደንብ የተከበሩ አቶ ደምስ ዳልኬ እንዲደርሳቸው ፈልጋለሁ። ትራፊኮች ላይ ትኩረት ሰጥተው እንዲሰሩ በየመቶ ሜትር ላይ ያሉ ትራፊኮች እያቆሙ ወዴት ነው ምንድን ነው ውረድ ትፈተሽ የመፈተሽ ማንዴቱ የነሱ ሳይሆን ይህንን ነገር ሰውን እያንገላቱ ነው። ፕላስ ደግሞ በእኛ በኦሮሚያ ክልል ከሞያሌ አንስተሽ እስከ ኢንፊኔ እስክደርሽ ድረስ ያለው ይሄ የሚኒሻ ብዛቱ ቆጥቡይ አቴኑ ማኒ ምናምን የሚሉት ነገር ኦፌንሲቭ ይፈጥራል። ምክንያቱም እኔ ለውጭ ያሉ ወዳጆቼ ኑ ብዬ ኢንቪቴሽን ኤክስቴንድ እንዳላደርግ ቴሬራይዝ የማድረግ ወይም ደግሞ ቴሪፋይ የማድረግ ነገር አለ። ከነጌሌ ቦረና ንተሽ አዋሳ ትገቢ ያለው ሀስል ያለው ፍተሻ ከአዋሳ ተነስተሽ ወደ ተለያዩ አቅጣጫ ስትሄጂ ዊድን ትሪ አወርስ ፎር አወርስ የምትሄጂው አሁን ሆል ደይ ነው ጀርኒ። ምክንያቱም ማንዴታቸው ያልሆኑ በየቀበሌ ገበሬ ማህበሩ ያስወርዱሻል። አንቺ የትሄጅበትን ልትጎበኝ ያለውን ቤተሰብ ልትጎበኝ ያለውን ኢንቫይሮንመንት እንዳትጎበኝ። አሁን እኛ የተወሰነ ነገር ወደ ያቬሎ ይዘን ሄደን ነበር ከውጭ ካሉ እንግዶች ጋር። ግን ስንሄድ ጥሩ ነበር፣ ስንመለስ ግን የነበረው ሀስል ልናገር አልችልም። ያቪሉ አካባቢ ላይ የተሰሩ ነገሮች በጣም ያስደስታሉ። በጣም
ደስተኛ ነኝ። እግዚአብሔር ነገሮችን ይለውጣል። ኢትዮጵያ ምርጥ ሀገር ናት። ካዩዋቸው ሀገሮች እና ነገሮቹ ቢስተካከሉ እጅ ለእጅ ተያይዘን ሀገራችንን ብናሻግር፣ ስፔሻሊ ደግሞ ጠቅላይ ሚኒስትራችን ብንደግፍ አዲስ አበባ ቆንጆ ሆናለች። ትልልቅ እንደ አንድነት ፓርክ፣ እንደ ቤተ መንግስት፣ እንደ ጦጦ ፓርክ፣ ወጣም ስንል ደግሞ እንደ ሸገር ሲቲ ያሉ በጣም በቃ ንጽህናው ቆንጆ ነው። አይምሯችንም እንዲህ ቢነጻ እኔ ሁሉ ጊዜ የምናገረው ፖዘቲቭ ቲንከር በዚህ ላይ መልካም ትኩረት ሰጥተን ብንሰራ ማለት ነው። መልካም በጣም አድርገን እናመሰግናለን አቶ ታምራት። መሰረታዊና በተለይ ከቱሪዝም ጋር ቀጥታ የሚገናኝ ጉዳይ ነው ያነሱት። እጅግ አድርገን እናመሰግነውታለን። መጎብኘትዎትን ይቀጥሉ። መልካም ጊዜ ይሆንልዎት። አመሰግናለሁ። ለእናንተ መልካም ጊዜ። ቻው። እሳቸውም ሲያነሱ የነበረው እኛም ቀደም ሲል ስናነሳ የነበረው ያው ኢትዮጵያ ትልቅ ሀገር ናት። ከዛ ባሻገር ደግሞ ቀላል ማይባል በተለይ ለቱሪዝም ግብአት መሆን የሚችል ሀብት ያላት ሀገር ናት። በብዙ መንገድ በታሪካዊነቷ፣ በመልካ ምድር አቀማመጧ፣ በብዙ ነገር እሱ እንዳለ ሆኖ ግን እኔም በመሰረታዊነት ላነሳው የምችለው በተለይ አሁን አማራ ክልል ልንል እንችላለን፣ ኦሮሚያም በመሰረታዊነት በተለይ ይሄ ለቱሪዝሙ የሚገዳደር የሰላም እጦት ችግር አለና ፈተናው ምን ያህል ነው የሚለውን እስቲ ብናየው እንዴት ነው? ምክንያቱም ቱሪዝምና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው። ምን ይመስላል? አዎ ትክክል። ሰላም ከሌለ ቱሪዝም የለም። ቱሪስት ሰላም ይፈልጋል። ሴፍቲና ሴኩሪቲ ተብሎ ራሱ አንድ ቱሪስት ከሚያስፈልጋቸው አኮሞዴሽን፣ ትራንስፖርቴሽን ምናምን ብሎ ሴፍቲና ሴኩሪቲ አለ። አንድ ቱሪስት ካለበት ቱሪስት ትራቭል ያለው ነገር ነው። ቱሪዝም ራሱ ሲባል ቱሪዝም ከቢያንስ ከ24 ሰዓት ቢበዛ እስከ አንድ አመት ሰው ከሚኖርበት አካባቢ ለማንኛውም አገልግሎት ለመዝናናት ይሁን ለትምህርት ይሁን ለስፖርት ይሁን ቤተሰብ ለመጠየቅ ይሁን ካለበት ከሚኖርበት አካባቢ ከ24 ሰዓት ለበለጠ አካባቢ ሲወጣ ቱሪስት ይባላል። ያ ሰው ያ የሚያደርገው እንቅስቃሴ ደግሞ ቱሪዝም ይባላል። ሶ እንቅስቃሴ ያለው ማለት ነው። ቱሪዝም እንቅስቃሴ ላይ መንገድ ላይ ሰላም ከሌለ ወዳጃችን አሁን ጓደኛዬ እንዳለው ጥያቄያችን መንገድ ላይ ትራፊክ በየመቶ ሜትር እያስቆመው ጉቦ እንዲሰጥ መኪናውን የሚያስቸግር ከሆነ ሚሊሻ በየሁለት መቶ ሜትር እያቆመው የሚያስቸግር ከሆነ የሰፈር ጋንግስተር እየወጣ ይሄ እኛ ሰፈር ነው በዚህ ጋር ማለፍ አስችልም የሚል ከሆነ አንድ የቱሪዝሙን እንቅስቃሴ ከማወክ ባሻገር ለቱሪስቱም ደስታን የሚፈጥርና ሀሴት የሚሰጡ አይደለም። የቆይታ ጊዜውን እንዲያሳጥር ነው የሚያደርገው። ሶ ሰላምን ደግሞ ማስጠበቅ ያለበት ህብረተሰቡ ራሱ ነው። መልካም፣ እዚህ ሀሳብ ላይ እንቆያለን። አንድ ተጨማሪ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ ሃይማኖት፣ እንዴት አረፈዳችሁ? ደህና ነኝ። ማን ልበል? ወንድም ተካ ሽፈራው እባላለሁ ከአምቦ። እሺ፣ ስለደወሉ በጣም አድርገን እናመሰግናለን። እስቲ በአነሳ ነው ሀሳብ ላይ ያለውትን። እሺ፣ በቅድሚያ ስለምሰጡት ማህበራዊ አገልግሎት ከፍተኛ አድናቆትና ምስጋና አለኝ። እንደሚታወቀው ቱሪዝም ጭስ አልባው ኢንዱስትሪ ይባላል። በዓለም ረገድ በጣም በብዙ ትሪሊየን የሚቆጠር ዶላር ለሀገሮች በየአመቱ ያስገባል። ወደ አፍሪካም ስንመጣ ኢትዮጵያ እንደምታውቂው በጣም ፖቴንሻል ያላት ሀገር ነች። በቱሪዝም ቀደም ብሎም ሰው ሰራሽም ይሁን የተፈጥሮም ቅርሶች በብዛት አላት። በዩኔስኮም በማስመዝገብ የመጀመሪያውን ደረጃ ትይዛለች። እንደውም አሁን ደግሞ በተጨማሪ በተለያዩ ፕሮግራሞች ተጨማሪ ዴስቲኔሽኖች እየተፈጠሩ ነው ያሉት በከተማም በገጠርም እና ብዙ ፖቴንሻል አለ። ያም ሆኖ ግን እንደ አፍሪካውያን አልተጠቀምንበትም። አሁን ከኬንያ፣ ከግብጽ፣ ከደቡብ አፍሪካ ጋር ብንነጻጸር እነሱ በጣም ሞር ይህንን ኢኮኖሚ በጣም ኤክስፕሎይት አድርገው ለኢኮኖሚያቸው ትልቅ ፒላር እንደሆነ ይታወቃል። ነገር ግን ኢትዮጵያ ውስጥ ይሄ ሁሉ አልሆነም። የሚፈለገውን ያህል ኢኮኖሚ ሊያመነጭ እንዳልቻለ ነው የሚታወቀው። ብዙ ፖቴንሻል ብዙ አቅም እያለን ማለት ነው። እና ለዚህ እኔ እንደሚመስለኝ ሁለት ብዙ ችግሮች ቢኖሩም ሁለቱን ችግሮች ላንሳ። አንድ እንግዲህ ቱሪዝም ሲባል ሰላም በጣም አስፈላጊ ነው ብዬ ነው የማስበው። ሰላም ኮሽታ ባለበት ቦታ ቱሪስቶች አይጓዙም። ኢቨን እንኳን የውጭው ቀርቶ የሀገርም ውስጥ እንቅስቃሴ የተገታ ነው የሚሆነው። ስለዚህ በሰላሙ በውስጥ ደህንነቱ በውስጥ ሰላሙ በኩል ከፍተኛ ጉዳይ መሰራት አለበት ብዬ አስባለሁ። ሌላው ደግሞ የፕሮሞሽን ጉዳይ ነው። የኢንፍራስትራክቸር የማቅረብና የፕሮሞሽን ጉዳይ ይመስለኛል። ስለዚህ በእነዚህ በሁለቱ ጉዳዮች ላይ እነዚህ ነገሮች መሰናክል እንዳይሆኑብን እየሰሩ ነው። ከሰላሙ አኳያ
ከፕሮሞሽኑ አፋያ ከኢንፍራስትራክቸሩ በርግጥ አሁን እየተሞከረ ነው ግንቱ ለማክሲመም እንዲሰራ ምን እየተደረገ ነው በእነዚህ በሁለቱ ጉዳዮች ላይ ባለሙያዎች አስተያየት እንዲሰጡ ነው አገናኝ በጣም አርገና መሰግናለን ስለደወሉልን መልካም ቀን ይሁንልዎት ጥሩ ጥያቄ ጥሩ ተሐሳብ ነው ያነሱልን መልካም ቀደም ሲል የሰላሙ ጉዳይ ላይ ነው ያነራን ያለነው ዛላይ እንቅጥላለን በተለይ ያው ቱሪስት ሰላም ደህንነቱን ይፈልጋል ምክንያቱም ለደስታ ለመዝናናት ነው ባብዛኛው ታርጌቱ ሲመጣና ይሄ ጊዜ ይሄ ቆይታው ደግሞ በጭንቀት የተሞላበት እንዲሆን ምንም ማንም ይሄ የሰው ልጅ ባህሪም ነው እንደዛ አይፈልግምና ከዛው ጭ ግን የሚቆየው ደግሞ ሌላው ዳፋው የሚመጣው ወደ ሀገር ነው እንደዚህ አይነት ቦታ ዘጋጅተን እንደ አይነት የቱሪዝም መስህብ ያለን በደህንነት አይጠበቅም ብሎ ለሚቀረው ቱሪስት ዳፋው ለሀገር ነውና የሚተርፈው ከዚህ አንፃር ሐሳቡን ያነሱት ነበርና እርሱ በቀጠል ይችላል አዎ እነት ነውና ቱሪስት ለአንድ ሳምንት የመጣ ቱሪስት ቆይታው ካባረ ለሁለት ሳምንት ለአንድ ወር ሊያርግ ይችላል በቆየ ቁጥር ደግሞ የሚያወጣው ብር የሚደሰተው የሚያቆም ኤክስፒሪየንስ የሚያርገው ነገር ቱሪስት ያው ኤክስፒሪየንስ አልጎ ሲሄድ ነው አንድ ነገር ለምዶ አውቆት ወዶት እንዲሄድ ነው የሚፈልገው ሁሌ እንዲመላለስ ለሌሎችም እንዲነግር ያ ነው የሚፈልገው ሶ ኤክስፒሪየንስ እንዲያርግ ቆይታ ጊዜውን እንዲያሳድግ ሰላም ደህንነት የተጠበቀ ስፍራ የተጠበቀ መሆን አለበት አሁን በሀገራችን እውነት ነው አንዳንድ ቦታ ላይ ችግር ይታያል ግን እዚሁ ችግር አለ ብለን መስራት አላቆም ነው በርካታ የቱሪስት መዳረሻዎች ተገንብተዋል በርካታ የቱሪዝም እንቅስቃሴዎች ኢቭን የመጎብኘት ባህል ችራሱ እንዲመጣ ሆኗል ለምሳሌ ትዝ ይለኛል እዚህ እንጦጦ የተሰራ ጊዜ በሳምንት የሚጎበኘው ሰው ብዛት ቅዳሜና እሁድ አሁን ሌሎችም ስፍራዎች እንደዚሁ ናቸው አለ ሰላምና ጸጥታ ይሄ ከዩቲዩብ እና ከምናምን ያለው ነገር እንዳለ ሆኖ አንዳንድ ቦታዎች በተጨባጭ ያሉ የሰላም ችግሮች ትራፊኩ ሚሊሻው የሰፈሩ ጋንግስተር ሌላ ሌላ አካላት የታጠቁ አካላት የሚወስዱትን አይነት ህብረተሰቡ ተባብሮ በአንድነት ማስቆም መቻል አለበት ህብረተሰቡ ነው ሰላሙ ማስጠበቅ የሚችለው ከሚመጣው ይሄ የቱሪዝም በጣም ትልቅ ፖቴንሻል ትልቅ አቅም እየመጣ ነው ያለው ወደ ሀገራችን በርካታ የኢኮኖሚ ጥቅሞች እየመጡ ነው ያሉት ሶ ይሄን ነገር ተባብሮ ህብረተሰቡ ነው ብሎ ማስቆም መቻል አለበት ያ ነው አንድ ላይ ኮሌክቲቭሊ ሀገር የሚሆነው የሀገር ሰላም የሚሆነው የጸጥታ አካላት ብቻውን ምንም የሚያደርገው ነገር የለም ህብረተሰቡ አንድ ላይ በየሰፈሩ በየአካባቢው ያለው ሰላም ነቅቶ ካልጠበቀ ካላስጠበቀ የጸጥታ አካላት ብቻውን የሚያደርገው የለም አዝስኬም ታይም የጸጥታ አካላትም የመንግስት አካላትም ሰላምን ማስጠበቅ ለቱሪስቱ ሴፍቲ እና ሴኩሪቲ እንዲሰማው የማድረግ ነገር ላይ በርካታ ስራዎች ይቀሩናል መስራት አለብን ይሄን ነው ደፊት ግን ያው ይሄ ሌላው ማስተዋወቅ ሌላኛው ፕሮሞት ቱሪዝም መስራት ብቻም አይደለም መዳረሻዎችን ማዘጋጀት መስራት ደረጃቸውን ማስጠበቅ መሰረታዊ ነገር ነው ነገር ግን ደግሞ ከዛ ባልተናነሰ ጎን ለጎን መስራት ያለበት ያው ማስተዋወቁ ስራ ነው እንዳልነው ነው ቅላ ለማይባል አቅምን ስላለን የሀገር ውስጥ እንቅስቃሴውን ማስጨመር ወይም እንዲጨምር ማድረግ የሀገር ውስጥ ጉብኝቶች ቀላል አይደሉም ከዛም ባሻገር ግን ዓለም አቀፋዊ ማድረግም ወሳኝ ነው ቀደም ሲል የነበሩ እንቅስቃሴዎች መልካም ናቸው በዩኔስኮ ጭምር የተመዘገቡ ቅርሶች አሉበት አካባቢ ነው ክልሉም ጭምር ኦሮሚያ አሁንም ግን በደንብ ፕሮሞት ማድረግ ያስፈልጋልና ይሄን ጎን ለጎን መስራት ያስፈልጋል ያለው እንቅስቃሴ ምን ይመስላል የሚታዩ ለውጦች አሉ እኔም እውነት ለመናገር በማህበራዊ ሚዲያ በጣም ብዙ እንቅስቃሴዎች አሉ በተለይ ከዚህ ከአራት ከአምስት አመት ወዲህ እሱ ግን ከፍ ማድረግ ይጠይቃል በዚሁ በአምስት አመት ውስጥ ኢትዮጵያ በዩኔስኮ አስመዝግባ የነበረቻቸው ቅርሶች በዚህ አምስት አመት ውስጥ ሁለት ባሌና የ ጌዶ ኢቭን በማይዳሰሱ ደግሞ የሐረሪ የሸዋሊድ እንደዚህ እንደዚህ ማስመዝገብ ተችሏል በ ቤስት ቱሪዝም ቪሌጅ ኢን ዘ ወርልድ በሚሉ ላይ የአማራ ክልሉ የደቡብ የኦሮሚያ ሁለት እንደዚህ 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 አይነት ዓለም አቀፍ እውቅናም ዓለም አቀፍ ብራንዲንግም እያገኙ የነበረበት ሁኔታ ዘ ቤስት ወርልድ ቱሪዝም ቪሌጅ የሚል አልነበረንም ከዚህ በፊት የወንጪም የሌጲስም አማራ ክልልም አንድና ደቡብ ክልልም የሆነ አንድ ስማቸው ረስቻለሁ ለጊዜው የተመዘገቡት በዚሁ አምስት አመት ውስጥ ነው ዓለም አቀፍ ዘ ቤስት ወርልድ ቱሪዝም ቪሌጅ የሚለው ዩኤንደብሊውቲኦ ወርልድ ቱሪዝም ኦርጋናይዜሽን የሚሰጠው ታይትል ነው
እዛ ውስጥ ሊመዘገቡ ይችላል ሶ አንድ ጎብኚ አንድ ቱሪስት ሊስቶችን ሲያይ ዘ ቤስት ቱሪዝም ቪሌጅ ብሎ ሲያይ እነዚህ ነለፒስ ወንጪ ይመጡለታል ማለት ነው ዩኔስኮ ነው ያው ከዚህ ቀደም ቅርሶች አለን ሞር የበዛን ያለው አሁን በማይዳሰሱ ቅርሶችም ኢንስክራይብ ለማስደረግ ብዙ ፕሮፖዛል እየቀረበ እንደሆነ ነው መረጃ ያለኝ ሶ በአለም አቀፍ ደረጃ የማሳወቅ ብራንድ የማድረግ ታይትል የመስጠት በጣም በርካታ ስራዎች እንደው እየተሰሩ ያሉት ከዚህ ባሻገር ብራንዲንግ ላይም በብዛት እየተሰራ ነው አሁን የከተሞች ብራንዲንግ ከተሞች ንጽህናቸው ጽዳታቸው ከዚህ ቀደም እንዳልነበሩ የአዲስ አበባ ከተማን ማየት ይቻላል ሌሎች የክፍለ ሀገር ከተሞችን አሁን ጅማን በቅርቡ ማየት እንችላለን ጅጅጋ ምን አይነት ብራንድ ሆኑ ከተሞች እየሆኑ እንደመጡ ከተማን ብራንድ የማድረግ እንትን ላይ መስራትም አንዱ የቱሪዝም ልማት ነው አዎ የቱሪዝም ልማት ነው ያሉን አገልግሎቶች የቱሪዝም ጋር የተያዙ አገልግሎቶችን የማዘመን ደረጃቸውን የማሳደግ እንደዚህ አይነት ነገሮች ላይ በርካታ ስራዎች እየተሰሩ ነው ግን እንደ ኢትዮጵያ ላሉ ሰፊ ሀገር በርካታ ህዝብ ያለባት ሀገር ይሄ ገና ማሳየት ነው እንዲሁ መንገድ ማሳየት እንጂ ገና ብዙ አንድ የህዝብ አዌርነስም ያስፈልጋል የህብረተሰቡ ግንዛቤም ከፍ ማለት አለበት አገልግሎት የትኛው ሆቴል ነው ገጠር ወር ትንሽ ከተሞች ሄደሽ ጽዳት ያለው ሆቴል ጽዳት ያለው ምግብ ማቅረብ መቻል አለባቸው እስከዛ ድረስ መውረድ አለበት ገና ብዙ ስራ ይጠብቀናል በተለይ ሚዲያዎችም ብዙ ስራ ይጠበቅባቸዋል ግን መንግስት የያዘውን አቅጣጫ ሁሉም ሰው በዛ አይነት እንትን መሄድ ያለበት ሰላሙን የማስጠበቅ ነገር ላይ ምንም የማያወላዳ አቋም ተወስዶ መሰራት መቻል ይኖርበታል ሚዲያዎችም ፕሮሞት በማድረግ ላይ በርካታ ስራዎች መስራት ይኖርባቸዋል በተለገ በቀጣይነት ኢቢሲዎች እንደምሰሩት ለቱሪዝም ሁሉ አቴንሽን ሰጣችሁ ሁሉ ቪዲዮዎች በዚህ አይነት መልኩ ቱሪዝም ላይ እንደሌላው ሴክተር እንደግብርና እንደማኑፋክቸሪንግ አቴንሽን ሰጥተው መስራት ይኖርባቸዋል በዛ ነው እንግዲህ አንድ ላይ ሀገርን ለለውጥ ልናሳድግ የምንችለው የሚልም እንደታለ መልካም ቀደም ሲልም ስናነሳ ነበር በተለይ ከቱሪዝም ስናነሳ መልካም ምድር እንደሚጎበኝ ሁሉ ቅርስ እንደሚጠበቅ ሁሉ ያካባቢ ማህበረሰብ ቀጥተኛ ተጠቃሚ መሆን መቻል አለበት ሊወደውና ሊያከብረው ይገባል ሴክተሩን ለየኔ ብሎ ሊቀበለው ይገባል የሚለው ሐሳቦች ቀደም ሲል እርሶም ሲያነሱ ነበር እኔም ለማንሳት ሞክሬ ያለው ከዚህ ጋር የተያዘው በተለይ ከወንጭ ጋር በጣም ወሳኝ ነገሮች አሉና የማህበረሰቡ ስሜት ምን ይመስላል ለሚል አጥር ያለች ቪዲዮ አለችን እሷን ተከታተልን ተመልሰን እንገናኝ ተመልካቾቻችን አሁንም አብራችሁን ቆዩ ስሜ አየሉ አይለማርያም ነው የሚባል በጣም ደከማውኩ በጣም እየተውኩ አሁን ይሄን ቤት የመሰለ አሳሩልኝ ልጆቼ ጋራ እኔ ደግሞ በጣም አመሰግናለሁ ቤቱ የሚበላ ዱቄቱ የሚበላ ጣጣ የሚጠጣ ወታት ላሞቹ ይሄ ነው ስለዚህ እዝገር ጥልኝ ላታለሁ ሸለማ አብዲስ አባላለሁ እንደዚህ ህርገት እንደዚህ የምታምረው ቤት የፈረንጅ ቤት ሰርቶ መስጣቱ ትናንትና የማይራባ ቤት ውስጥ ነበር ነው እኔው እንኳን ዳና ቤት ምንሆንም ሌላ ደግሞ ምን እንደ ውስጥ እንደኖር ያቃሉ ማለት ነው እዚህ አካባቢ ያለ ህዝብ የማይራባ ቤት ውስጥ ነበርውት አሁን ዛሬ ይሄን ሰርቶ ለህዝቡ ይሄን ማገኘቱ ትልቅ ነገር ነው መብራት አልነበረም መንገድ አልነበረም እነዚህ መናገር ከሆነ ሰው ሲሞት ከየት ነው ተሸክመ የምናገባ ካምቦ ካወልሶ ሴቶቹ ለመወለድ ለሊት ከዚህ ተሸክመ ወደ ወሊሶ ወደ ዳሪያ የሚባለው አገር አለ ዛሬ ይሄም የሚመስለው አስፋልት ገባ ይሄም የሚመስለው መንገድ ገባ ይሄም የሚመስለው ፕሮጀክት ገባ ይሄ እኛ ለኛ ሎተሪ ነው ወጣልን ስሜ ሳራ ፈይሳ እባላለሁ ተወልጄ ያደኩት እዚሁና ድሮ በቃ በቆጮ ነበር የምተዳደሩት እንደዚህ ሳምናምን የላቸው አሁን ይሄ ከተደረገላቸው ነገር ቤት ተሰራ ካሳ ተከፈላቸው በቃ በጣም ደስ ምን ኖሮ ውስጥ ነው የምኖሩት እንደዚህ አይነት በእድማቸው አይሰሩም ነበር መንግስታችን ሰርቶ አስገባ ገቡበት የቤት ቃውሉም ነገር ተሞልተላቸዋል በቃ በጣም ደስ የሚል ኑሮ ነው የሚኖሩ ያሉበት
እንግዲህ ቀደም ሲል የተመለከትናቸው በዚህ በወንጪ ፕሮጀክት አካባቢ ይኖሩ የነበሩ ምናልባትም ከዚህ በኋላ ይህ ስፍራ ወደ ቱሪዝም መስህብነት ሲቀየር ቀጥተኛ ተጠቃሚ የመሆን እድላቸው ወደፊት እንዲቀጥል አሁንም የነበሩበትን ቄይ ሳይለቁ ዛ አካባቢ እንዲኖሩ የተፈጠረላቸው እድል ነው። ቤቶች ተሰርተውላቸዋል። ምናልባት ወደፊት እንደ ገስት ሃውስ ሊያከራዩአቸው የሚችሉ በአቅራቢያቸው መጠነኛ የሆኑ የቤቶች ተሰርተው ተጨማሪ ከመኖሪያቸው በተሻገር እንዲያከራዩ እድል ተመቻችቶላቸዋልና በጣም ኤክሳይትድ ነበሩ። በጣም ደስ ብሏቸው ሲነግሩን ነበረ። ይሄ መሰረታዊ የቱሪዝም መልስ ነው ብዬ አስባለሁ። በተለይ ለአካባቢው ነዋሪ ይሄንን እንግዲህ የራሳቸው አድርገው ይጠብቁታል፣ ሰላማቸውንም በዛው ይጠብቃሉ ብለን እናምናለን። አንድ ስልክ አለን። ከዛ ቀጥሎ በተለይ ከቱሪዝም ጋር የሚገናኘው መሰረታዊ ነገር የስራ እድል ፈጠራው ነው። ትራንስፖርት ይጠቀማል፣ ቱሪዝም ሆቴል ይጠቀማል። ማአት ነገር ነው የሚመጣው፣ ተያይዞ ሰንሰለቱ ሰፊ ነው። ይሄንን እንዴት ነው ማበልጸግ የምንችለው የሚለውን እዛ ላይ እናወራለን። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ማን ልበል? እንግዲህ ያው በቱሪዝም ልማቱ ላይ ሀሳብ ለመስጠት በወታደራዊ ሰላምታ የገባ ነው። አስር አለቃ አብነት ምትኩ ኢትዮጵያን አትንኩ፣ ቱሪዝሟን ጠብቁ፣ እሷን ከነካችሁ ይመጣልልኩ ነው ብለን ሀሳብ ለመስጠት ተሰይመናል። በጣም አድርገን እናመሰግናለን አስር አለቃ ስለደወሉ። በጣም ደግሞ ያው ጥሎት ነው የመጣውም ያው በሶስቱ ጥምቀት ከፊታችን ገናን አሳለፍን። ኢትዮጵያዎቻችንም ከውጭ እየተመሙ ያው የመጀመሪያው ምህራ ግብር የተጀመረበት ስለሆነ በዚህም በኢትዮቪ በኢትዮጵያ ሬዲዮንም እየሰማ ነው የቱሪዝም መነቃቃት። ቱሪዝም ለምን ይጠቅመናል? እንዴት ከሌሎች ሀገርስ እንማራለን ሲባል ትልቁ ሀብታችን እንግዲህ ሌሎች ነዳጅ ሊኖራቸው ይችላል፣ ሌሎች ሊኖራቸው፣ እኛ ደግሞ ትልቁ ጸጋ ቱሪዝም ሀብታችን ነው እና ይህን ቱሪዝም ሀብት ጸጋ እንዴት እንጠቀም? ምክንያቱም እኛ ሀገር ላይ ሁሌ ከውጭ የሚመጡ ቤተሰቦቻችን ሌሎችም ሲሉን አንድ ጊዜ ወቅቱ በረዶ ነው፣ አንድ ጊዜ ሙቀት ነው። ኢትዮጵያ ግን ሰንሻይን ና ሰርቲመንዝ የተባለችው አሁን የተጀመረው በዚህ በአራት ዓመት ውስጥ የቱሪዝም መነቃቃት ብዙ ሰባ ውስጥ ያሉ ስፍራዎች፣ ክልል ላይ ያሉ ስፍራዎችም እነዚህ ትልቅ አስተዋጽኦ ያለባቸው እንዴት እንጠቀም፣ ከማህበረሰቡም ይጠበቃል፣ ከሴክተሩም ይጠበቃል ስንል እንግዲህ አንዳንዴ ከሌሎች ሀገር ማስበው ቱሪዝምን ፕሮሞት ለማድረግ ማህበራዊ ድረገጻቸው ላይ ጥሩ ነገር እየጻፉ ሩዋንዳን ጎብኙ፣ ኬንያን ጎብኙ ይላል። ዋይኖት ኢትዮጵያዎች ደግሞ ኢትዮጵያን ጎብኙ፣ ይሄን ያህል ጸጋላት፣ ይሄን ያህል መስህቦች አሏት ሲባል አሁን ያሉት ብዙ የምናያቸው ነገሮች ስፔን ምናምን የሚባለው ሀገር ላ ስፔስም ያለው መሬት ነው፣ ቱሪዝም እኛም ያለን እሱ ነው እና እስከ ኤርታሌ ጀምሮ ያለውን ጸጋን እንዴት እንጠቀም? ትልቁ ነገር ሰላም ነው። ሰላማችንን አንጸባርቀን ከሁሉም መስመር ላይ በሰላም መጥተው የሀገር ውስጥ ዶሜስቲክ ቱሪዝም እና ከውጭ ቱሪዝም በሁለት ይመሰረታል። ሀገር ውስጥ ቱሪዝሙን ፕሮሞት ባደረግን ቁጥር የህዝብ ለህዝብ ግንኙነት እናዳብራለን። ከውጭ የሚመጣው ደግሞ ዶላር ነው። ዶላር አጠረ ሲባል እኮ ትልቁ ነገር እነዚህ ቱሪስቶች ወደዚህ ፕሮሞት ስላላደረግን ነው እና አሁንም አልረፈደብንም። ይሄ አመት ደግሞ ትልቁ ጸጋ ነው። የመነቃቃት ወቅት ነው። እየሰማ ነውም ከነየ ቤተሰቦቻቸው ሲመጡ ይቺን ሀገር እናገልግል፣ እንኖርባት፣ ለሌሎች እናሳውቅ የሚሉ ልጆች ጭምር እየሰማው ነው። በዚህም የኢትዮጵያ ሬዲዮንም እና ይህን ነገር ሳይቀዘቅዝ ማድረግ አለብን። ግን የቱሪዝም ሴክተር ብቻ አይደለም፣ የሁላችንም ከማህበረሰብ እስከ ሁሉም ሚዲያዎች፣ ኤሊቶች፣ ምሁራኖች ኢትዮጵያን ግሬት ለማድረግ ለማሳወቅ የምንጽፋቸው የምናሳውቃቸው ነገሮች ላይ በጥሩ ሁኔታ ላይ ከሆነ እርግጠኛ ነኝ ሌሎች ሀገሮች መሄዱና ምክንያቱም እኛ ሰርቲ ስፔንሻይ ነው ስንል ንጹህ አየር አለን፣ ንጹህ ስፍራዎች ሁሉ የሚጎበኙ ነገሮች አሉ። እነዚህን ለመጠበቅ ለመጠቀም ሁላችንም የራሳችን አስተዋጽኦ እናድርግ እላለሁ። አመሰግናለሁ። በጣም አድርገን እናመሰግናለን አስር አለቃ። መልካም ቀን ይሁንለዎት። ጥሩ ጥሩ ነጥቦች ነው ያነሱት። በመሰረታዊነት ቱሪዝም የመንግስት በቅድ በፕላን በመዋቅር ውስጥ ስራው እንዲሰራ እድል ያመቻች ይሆናል እንጂ የማህበረሰብ የሀገር የህዝብ ነው ቱሪዝም እና እሱ ነው ሲያነሱት የነበረው። ጥሩ ሀሳብ ነው ብለን እንወስዳለን። ቀደም ሲል ያነሳሁት ነገር ግን አለ። ቱሪዝም ሴክተሩ በጣም ሰፊ ነው፣ ብዙ ነገር አለው በውስጡ እና ያ ደግሞ ቀጥታ የስራ እድል በመፍጠር ደረጃ ቀጥተኛ ያልሆነ የስራ እድል መፍጠር ደረጃ ትልቅ ሚና አለው እና ይህንን በደንብ እንደ ሀገር ለመጠቀም ብዙ ስራዎች መሰራት አለባቸው ብለን እናስባለን። እና ከዚህ ጋር ተያይዞ ያለውን እንቅስቃሴ እንደ ሀገር ማየት እንችላለን። በክልሉም ደረጃ ምን አለ የሚለውን እናያለን። ግን ሴክተሩ ለዚህ ለስራ እድል የሚያበረክተው አስተዋጽኦ ምን ያህል ነው? አሁ እንግዲህ ያው ቱሪዝም በጣም ሰፊ የሆነ ሰንሰለት ነው ያለው። ትራንስፖርት ያመጣል፣ ትራንስፖርት ለሆቴል ያቀብላል፣ ሆቴል ምግብ ያቀብላል፣ ምግብና መጠጦች፣ ያ ደግሞ ለጎብኚ ያቀብላል፣ ጎብኚው እያለ በጣም ሰፊ ሰንሰለት ነው ያለው። በዓለም ላይም ሰፊ የስራ እድል ከሚፈጥሩ ኢንዱስትሪዎች መካከል ቱሪዝም ዋነኛው ነው። ብዙ እንትኖች ነው የሚሰሩት። መኪና ይዘሽ ስትወጪ ነዳጅ ማደያው ይሰራል፣ ሁሉ መኪናው የሚያስፈልጋቸው ነገሮች ይሰራል።
هوتيل ستيجي اندزو اكوموديشن مغب على متط على متغوبنيو سفره على ستملشي اذاش متملشو ماستواش على لا جاما واسترق لبس ما ساطر صبر مسرات انزي انزي كلا عند سو سهر ليلى بوتا مياغنياچو ميفلغاچو اغلغلو توشراچو انزي كلا تروشراچو زرفوشراچو مينقاقوت بتوريزم سو توريزم صفي يسرا عدل كبيفطرو تبلو نا ከተለያዩ ኢንዱስትሪዎች መካከለ አንዱ ነው ሀገራችንም ለዚህ ነው በጣም ጠንክራ ሄን ሴክተር ለማሳደግና የሀገራችንን ጂዲፒ ለማሳደግ የሚችል እንደሚችል አንድ ሴክተር አድርጎ ወስዶት ያለው ከዚህ በፊት ያለንን ፖቴንሻል ያለንን ምቃይል አውቀን አውጥተን ያንን ወደ ገንዘብ የመቀየር ገንዘብ ከላው ከሱ ላይ የበስራት ኦር ጂዲፒያችንን ሊያሳድግ እንደሚችል ማመን ይቻልም ኦር አልሰራንበትም ነበር ያንን ነው አሁን የተደበቁ ሀብቶቻችንን ያወጣን ያለ ነው ሶ አሁን ታይቷል እንግዲህ ተጀምሯል ነው ያንድ አካል ብቻ አይደለም የመንግስት ብቻ አይደለም የሁሉ አካል ነው ቱሪዝም ካልን ሁሉ አካል ራሱን አዘጋጅቶ በዚህ መንግስት ባቀደው ደረጃ ሁሉ አካል ራሱን ሊያዘጋጅ ይገባዋል መልካም አሁን ቱሪዝም ላይ ስናነሳ ትልልቅ የሆነ የሀገር ምልክት ያላቸው ለምሳሌ እንደነ ፈረንሳይ ኤፍል ታወር ነው የመሰሉ እነ ግብጽ ሻርማር ሻርከም የመሰሉ ሀገራት ብቻ ቱሪስት የሚቀበሉ የሚመስለን ነገር አለ ነገር ግን እና አሜሪካም እና ቻይናም ትልልቅ ወይም ደግሞ በዚህ በደረጃ ስናወጣቸው አንደኛው ሁለተኛው ስፍራም ይይዙ የቱሪዝም መስህብ ያላቸው ወይም ደግሞ ቱሪዝምን በመጋበዝ ደረጃ ትልቅ እድል ሀገራቸው የፈጠሩ ናቸውና ይሄን ስናየው እንደ ሀገር ይሄንን ቱሪዝምን መሳብ ከቅርስ ባሻገር ከባህል ከታሪክ ከምንበቀ እንደ ባህል ቱሪዝምን ማምጣት እንደ ባህል መያዝ እንዳለበት ይስማኛልና እዚህ ላይ ምንድነው ማድረግ ያለብን ምንድን ስሪ ከመን እንዲደረጋል አዎ እንግዲህ በጣም በርካታ ስራዎች እየተሰሩ ነው ያሉት አንድ ብራንድ ማድረግ ነው ደረጃው ማሳደግ ነው አሁን በ ብልጽግና 10 አመቱ ቅድ ራሱ የተቀበጡ ግቦች ብታይ የቱሪዝም ቋንቋ ወደ 53 አካባቢ የቱሪዝም ቋንቋዎች ነበሩ ኢትዮጵያ ውስጥ ከቱሪዝም እንትን ጋር አሁን ያንን ወደ 73 የማሳደግ ቅር ተይዟል ሌላ ሀገር ሰው መጥቶ እዚህ ኢዝሊ አክሰስ ሊያደርጉ የሚችለው ቋንቋ ወር የነሱ ቋንቋ የሚናገሩትን ማለት ነው የቱሪስት አገልግሎት የሚሰጡ ተቋማት ወደ 1348 ነበሩ ያን ወደ ጥፍ በማድረግ ወደ 2696 የማድረግ በዚህ 10 አመት ውስጥ የተያዘ እቅድ አለ ሞር እየተሰራበት ያለ ፕላን ተደርጎ ነው 59 አዳዲስ የቱሪስት መዳረሻዎችን በማልማት እና ሌላ ደግሞ ተጨማሪ በ40ዎች ላይ እሴት በመጨመር ሌላ 40ዎች ላይ እሴት በመጨመር 56 ደግሞ አዳዲስ መዳረሻዎችን በዚህ 10 አመት ውስጥ የማልማት የጎብኚዎች ቁጥር 850 ሺህ ነበር ከውጭ የሚመጡ ቱሪስቶች ያን ወደ 7.3 ሚሊዮን ለማድረስ እንግዲህ 10 አመቱ 2029 ሲሆን አዎ 2019 እንደ ፈረንጆች አቆጣጠር እስከ 2029 የተያዘ እቅድ ነው 2029 ሲሆን እነዚህ ሁሉ የያዝናቸው እቅዶች ፉሊ ከተሳኩ ሀገራችን በአመት 7.3 ሚሊዮን ኢንተርናሽናል ቱሪስቶችን አኮሞዴት ማድረግ የመቀበል ለዛ ደግሞ ሁሉም ያስፈልገውን ኢንፍራስትራክቸር ፋሲሊቲ ይኖራታል ማለት ነው የሚፈልገውን ገቢ ያን ሰዓት ላይ የሚፈልግበት ደረጃ ላይ ይደርሳል ማለት ነውና በእቅድ ታቅዶ እየተሰራ ያለ ነገር ነው ሁሉምና ያ ነው ከውጪ የሚመጡትም ቱሪስቶች እናስተዋውቀውንም እየሰራንበት ያለውንም ይሄን ያስቀምጥነውን ግብ ለማሳካት እንድንችል ነው ሶ ያን ግብ ያው በየጊዜው ሞር በታቀደለት ደረጃ በታቀደለት ጊዜ እየተፈጸሙ ነው ያሉት ፕሮጀክቶች እንደ ወጪ ፕሮጀክት አይነትና አሁን የገበታል ሀገር ፕሮጀክት በዚህ ይጣናቀቃል የገበታል ትውልድ ፕሮግራም ይቀጥላል በገበታል ትውልድ ደግሞ በርካታ ክልሎች ላይ ነው የሚያዳርሰው ወደ ሶማሌ አፋር ቤንሻንጉል ሲዳማ ጋምቤላ እንደዛ ሁላ አሁን ዱሮ በመንግስት የሚሰሩ ኦር ዱሮ የተሰሩ ቅርሶች የተወሰኑ አካባቢዎች ላይ ሊሚትድ የሆኑ ነበሩ እነ ጋምቤላን እነ ቤንሻንጉልን ማን ያስታውሳል ያን ያህል አቅም እያላቸው አሁን ኢኳሊ ነው ዲስትሪቢዩት እየሆነ ያለው ለሁሉም ክልሎች ሁሉም ክልል ሊጠቀምበት የሚችለውን ሁሉም ያለውን ሀብት
ታይቶ ተጠንቶ በጥናት ተለይቶ ነው ታውቆ በምን አይነት መልኩ ሊለማ ይችላል እየተባለ ሁሉ ላይ ዲስትሪቢዩት እየተደረገ ያለውና ሀገራችን በርካታ ቱሪስቶች አሁን ከአፍሪካ ከአንድ እስከ 5 10 ቶፕ 10 ሊስት ውስጥ ይመለነው ግን እንደ ኬንያ ከአንድ እስከ 3 ውስጥ ታንዛኒያ ደው አፍሪካ ካንደስ ኮሶስ ሲሎሩ የኛን ያህል ቁጥ አቅም የኛን ያህል ፖቴንሻል የሌላቸው ናቸው። ግን ያው በጊዜ ቀደም ብሎ ስለሰሩበት ቀደም ብሎ ስላለሙት ቀደም ብሎ አኮሞዴሽኑ ሁሉ ነገር ስላረጉ ነው ዛሬ ላይ እንደዚህ አይነት ገቢ ከቱሪዝሙ ሊያገኙ ይቻሉት። እኛ አሁን በዚህ 10 አመት ውስጥ ያቀርነውን ብቻ በዚህ አይነት መልኩ ሄደን ልናሳካ ከቻልን ትልቅ ለሀገራችን አንድ እንደ ኤክስፖርት ማርኬት ራሱን የቻለ ገቢ ሊያሳድጉን ከሚችሉ ወደፊት ሊያራምዱን ከሚችሉ የኢኮኖሚ ዋልታዎች ውስጥ በጣም የምንተማመንበት ይሆናል ማለት ነው። ገና ዛሬ ግባታ ላይ ስላለ ነው ሰላም ሰላም ይላል ሁሉም ሰው። ያ ሰላሙ የግድ ነው። ሰላሙ ህብረተሰቡ ይጀምር፣ የፖሊሱም የምኑም የጸጥታ አካላቱም እዚህ ነገር ላይ ስሩ። ሀገር በጣም ከምን ጊዜውም በላይ ቱሪዝሙ ለማሳደግ ከቱሪዝሙ ለመጠቀም አንክራ የሰፋች ያለችበት ሁኔታ ነው ያለውና በዚህ በማይሆን በጊዜያዊ ነገር ሰላምን አውካቹ ይሄን የሀገር ግጽታ እንዳይበላሽ ጥንቃቄ አድርጉ ሁላችንም እንስራበት የሚል እንትን ያለሽ። በጣም ጥሩ። አንድ መጨረሻ ስልክ ልቀበልና እናጠቃላለን። ሄሎ ጤና ይስጥልኝ። አላስተለኝ እንደምን አደራችሁ? ሰላም ናችሁ? ደህና ነን። ማን ልበል? አቶ ገላን እባላለሁ ከዚህ ከአዲስ አበባ። እሺ አቶ ገላን ስለደወሉ በጣም አርገና መሰግናለን። ትንሽ ድምጾትን ከፍ ያርጉልንና ሐሳቦትን ጥያቄም ካለዎት ይነጹልን። እሺ አሁን የምታወሩትና ህዝብ የምታሳውቁት ነገር ልብን ስለነካኝ ነው። ስለ ሀገር በቱሪዝም እያደገ በመሄዱ በእውነቱ ካለበት ሁኔታ በዚህ ወቅት ካለ ሁኔታ ጋር ሲያይ ህዝቡ ለቱሪዝም መዳረሻ የሆኑም ቦታ አዲሶችም ነባሮቹም ጠብቆ የቱሪዝም መዳረሻ እዛ ሀገሩ እስኪመለስ ድረስ አንከባክቦ የኔ ንብረት ነው ይሄ የኔ ቅርጽ ነው ብሎ ጠብቆ ለሀገር ኩራት የሆነውን ለሀገር ወደፊቱ ተስፋ የሆነ ነገር እንዲያከባክብ ባለድርሻ አካላቶችም ደግሞ ለዚህ ላይ ትኩረት እንዲያደርጉ እየተደረገም ነው። እውነት ደስ ስላለኝ ነው። በዚህ በወንጪ እና በደንዲ በኩል ያለሁት ተወልጄ ያደግኩበት ሀገር ስለሆነ ሌሎችም ስለ ኮሬሻ ሌሎችም በሌላም ቦታ እየተከታተልኩ ነው። አዲስ አበባ የትኛም ቦታ በእውነት ደስ ስላለኝ ነው። እኔ በእውነት ለፕሮግራማችሁ ደስ ስላለኝ በየጊዜ ተከታትዬ እናንተ የምታደርጉ ነገር በጣም አድርገን እናመሰግናለን። በቃ ስፖ ስለሆነ እሺ አስተያየት ነው። በጣም አድርገን እናመሰግናለን። እሺ እሺ መልካም ቀን ይሁንልዎት። መልካም። በስተመጨረሻ አንድ ሐሳብ ያገር ውስጥ የቱሪዝም እንቅስቃሴ ምን ማለት ነው? ጎብኚዎችን ከአንድ ቦታ ወደ አንድ ቦታ የማንቀሳቀስ ስራ ውጤታማ ያረጋል። ቱሪስቶችን ቁጥራቸውን ከፍ በማድረግ ብቻ ሳይሆን ቀላል የማይባል የኢኮኖሚ ኢንተራክሽን ሊፈጠር እንደሚችል ለቻይና ማሳያዎቻችን ናቸውና አንድ እዚህ ላይ ሁለተኛ ይሄ አምስተኛው የኢኮኖሚ ምሰሶ ለማድረግ ታቅዷል። ብዙ እንቅስቃሴዎች አሉ እንደ ሀገር ከሸገር ጀምሮ ገበታ ለሀገር ቀብሎም ቀጥሎ የሚቀጥለው ገበታ ለቱሪዝም ቀላል አይደለም። ብዙ ነገሮችን እንደሚለውጡ እናስባለን። ግን ይሄ ብቻ አይደለም፣ መዳረሻ መስራቶች አይደለም። ቀደም ሲል እርሶም ሲያነሱት እንደነበረው በሴክተሩ ውስጥ የሚሳተፈው የትኛውንም ተዋናይ አላርም ማድረግ ማንቃት ማዘጋጀት ይጠይቃልና አንዳንዴ እኮ ቱሪስቶች መጥተው ሸምተው የሚሄዱት እቃ እዚህ ግባ ማይባል ሊሆን ይችላልና ብዙ ነገሮችን ማዘጋጀት መሸጥ ሁሉ ይጠበቅብናልና ከዚህ አንጻር ኢኮኖሚውን በዚህ ደረጃ ከፍ ለማድረግ የሚያመጣውን ኢኮኖሚ ማለቴ ነው ምን አይነት ስራዎች መሰራት አለባቸው? በስተመጨረሻ ማጠቃለያ ሀሳብ ማድረግ እንግዲህ በርካታ ስራዎች እየተሰሩ እንዳሉት በስራ እድል ፈጠራ ጋር በተያያዘ ወደ 1.3 አካባቢ የሚሆነውን ከቱሪዝም ጋር ተያይዞ ወደ 1.6 ሚሊዮን የሚሆነውን የስራ እድል ወደ 5.3 የማሳደግ እቅድ ነው ያለው በዚህ 10 አመት ውስጥ። ሌላው ደግሞ ይሄ ፒፒፒ ሞዴል በሚባለው ፐብሊክ ፕራይቬት ፓርትነርሺፕ መንግስት ከግሉ ሴክተር ጋር በመሆን የቱሪዝም መዳረሻዎችን የማልማት ከዛ ቱሪዝም ስራ እድሎችን የመፍጠር በተጠና መልኩ ማለት ነው መንግስት ሰፖርት እያደረገ ትልልቅ ትሮችን በሚሰራበት አይነት ሁኔታ ነው የሚገባው። ከዚህ መንግስት ብቻው ነው ያለማ የነበረው ኦር ከህዝቡ ላይ ባሰባሰበው ገዘብሩ ግን አሁን የግሉ ሴክተርም
ከመንግስት ጋር እንደ ለሆኖ የጥራት ደረጃውን በተጠበቀ ተገንብቶ ሊዘጋጅ በሚችልበት አይነት ኢንፍራስትራክቸር የሆቴል ላይ ቱሪዝም ኢንፍራስትራክቸር በዛ አይነት መልኩ ነው የሚዘጋጀው። ያኔ በርካታ የስራ እድሎች ይፈጠራሉ። 5.3 ከቱሪዝሙ ጋር ብቻ የተያያዘ ሆቴል ከአስተናጋጆች ጀምሮ ሁሉ አኮሞዴሽን አዳዲስ ስራዎች ወደ ከሁለት ሶስት ሚሊዮን በላይ የሚሆኑ ስራዎች ይፈጠራሉ። ይሄ አንኤምፕሎይመንት ሬት በመቀነስም ሀገር ደረጃ ትልቅ ሮል ነው የሚጫወተው። እንግዲህ ይሄን በአስር አመት ውስጥ ብቻ የተያዘውን እቅድ ማሳካት እንችላለን። ሲሳካ አውትከቡ ይታያል ማለት ነው። ያለ ይሄ የሀገር ውስጥ ጎብኚዎችን ማነቃቃት ማብዛት ከሰላም ጋር ተያይዞ ፈተናዎች እንዳሉ እረዳለሁ። ከዛ ግን መሻገር ማለፍ አለበት ሰው የሀገር ውስጥ ጎብኚዎችን በተመለከተ ያም ዶሜስቲክ ቱሪዝም ይባል እና ልክ እንደ ኢንተርናሽናል ቱሪዝም አንድ አካባቢ የተከማቸውን ኢኮኖሚ በተንተን በማድረግ ትልቅ ሚና ነው የሚጫወተው። አሁን በአመቱ በርካታ እድሎች የማይቋረጡ ጉብኝቶች ይደረጋሉ። ሃይማኖታዊ ጉዞዎችን በላቸው ያም ቱሪዝም ነው፣ ዶሜስቲክ ቱሪዝም ነው። ወደ ቁልቢ ገብርኤል የሚሄደው ሰው በአመት ሁለቴ፣ ወደ ደብረ ሊባኖስ የሚሄደው፣ ወደ ጽዮን ማርያም ይሁን ግሸን ማርያም የሚሄደው ሁሉ የዶሜስቲክ ቱሪዝምን ማስፋፋት ላይ ነው። ያ የማይቋረጥ እንቅስቃሴ ነው። ያ ሰላምም ምንም ሊያውከው የማይችለው ሁሌ የተያያዝነት ያለው ነው። ሌላ ለሌዥር የሚሄድ ለጉብኝት ፋሚሊዩን ይዝ ለመጠየቅ የሚሄድ ለበዓል ቤተሰቡን ጥየቃ ከሚሰራበት አካባቢ የሚሄድ ይሄን ልታስቆዩ ብትችው አይደለም፣ ምንም ሰላም ውስጥም ኖረም አልኖረም የሚሄድ ነው ሁሌ ያስለበደው ነገር። እነዚህ አይነት እንትኖች ሼክ አልተደረጉም ብለን መውሰድ እንችላለን። ግን ሞር ሰላም ከምን ጊዜውም በላይ ለቱሪዝሙ ያስፈልጋል። ይሄንን ህብረተሰቡ እያንዳንዱ ተረድቶ ነቅቶ መጠበቅ አለበት። ሰላሙን ቀላል የሚባል አይደለም ሰላም ስንል። ሶ ይሄን የሰላሙን ሁኔታ ሁሉ ሰው ቆም ብሎ እንዲያጤነው። አሁን በአማራ ክልልም ቶታሊ ብዙ በርካታ የቱሪስት ዴስቲኔሽኖች የነበሩበት ዛሬ ሰው መግባት የማይችልበት ስንትን ያለው፣ ያም ኦሮሚያ ክልልም አንዳንድ ቦታዎች ወደ ምዕራብ አካባቢ። ሶ እነዚህን ሰው ህዝቡ ነቅቶ መጠበቅ መቻል አለበት። ሰላሙን መጠበቅ የሚችለው ህዝቡ ነው የሚል እንትን ያለኝ። ከዛ ነው እንግዲህ ዶሜስቲክ ቱሪዝሙ ሞር ያለውን አንድ አካባቢ ተከማችቶ ያለውን ኢኮኖሚ ባላንስ በማድረግ ትልቅ ሮል ነው የሚጫወተው። ከኢንተርናሽናል ቱሪስቱ ደግሞ ጂዲፒውን የመጨመር ሀርድ ከረንሲ የማምጣት ልክ እንደ አንድ ኤክስፖርት ኢንዱስትሪ ነው ዶላሩን ይዞልን የሚመጣው። ሀገር ውስጥ ግን ያለው አንድ ሰው ብቻውን ገንዘብ አከማችቶ አንድ ኪስ ውስጥ ከሚኖረው ትንሽ በተንተን ሲል ሁሉም ሰው አትሊስት ባላንስ የሆነ ላይፍ እንዲኖር ያስችለዋል ማለት ነው። ሁለቱም ጠቃሚ ናቸው። ሁለቱም ጠቃሚ ናቸው። መልካም። ይሄኛው አሁን የመጨረሻ አንድ ላርጋት የሁለተኛው ትውልድ ኢትዮጵያ ዲያስፖራዎች ተጋብዘዋል፣ እየመጡ እየገቡ ነው። እንደው ግብረ መልሱን እንዴት አዩት? ያው ቱሪዝሙ ላይ በቅርበት ስላሉ የተሰጠው ምላሽ እንዴት አዩት? በእውነት በጥሩ ሁኔታ እየሄደን ያለው ይሄ የሰከንድ ጄኔሬሽን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገ ጥሪ ነው። ከዚሁ ከገና በዓል ተያይዞ እስከ መስከረም እስከ እንቁጣጣሽ የሚዘልቅ ሶስት ትልልቅ ፕሮግራሞች የታቀዱበት ሀገራዊ ጥሪ ነው። ኮኔክት ቱ ዮር ሂስትሪ፣ ኮኔክት ቱ ዮር ካልቸር እና ላይቭ ዮር ሌጋሲ የሚሉ ሶስት ትልልቅ ፕሮግራሞች ውጭ ሀገር የሚኖሩ ትውልድ ኢትዮጵያውያንና ኢትዮጵያውያን ተመልሰው ወደ ካልቸራቸው ጋር እንዲገናኙ እዛ የተወለዱትም አዳዲሱ ጄኔሬሽኖች ማለት ነው ወደ ሀገር ቤት መጥተው ባህላቸውን እንዲያውቁ የቤተሰቦቻቸውን ባህል አመጣጥ፣ ከየት መጣሽነት፣ ባህል እሴት እንዲረዱ የሚያደርጋቸው ትልቅ እድል የሚፈጥርላቸው ነው። ከታሪካቸው ጋር ከሀገራቸው ታሪክ ከቤተሰቦቻቸው ታሪክ ጋር የሚያገናኛቸው ትልቅ ድልድይ ነው። አሻራቸውን ለመኖር ወደፊት ለማስኬድ የሚጠቅማቸው ትልቅ ሀገራዊ ጥሪ ነው። በርካታ ኢትዮጵያውያን ትውልደ ኢትዮጵያውያን እየመጡ ነው ያሉት፣ እየጎበኙም ነው ያሉት። እኔ ራሴ የማውቃቸው ወደ ሀረር የሄዱ በጣም በርካታ ቤተሰቦች አሉ። ይሄንን ጥሪ ተቀብለው መጥተው ሰሞኑን እና ኢንጆይ እያደረጉ ነው ያሉት በጥሩ ሁኔታ። ዩኒቲ ፓርክንም እንጦጦ ፓርክንም ጎብኝተዋል። ወንጪ ደግሞ ስንመለስ እንመጣለን ብለው ቡክ አስደርገውኛል። ብዙ ለመጎብኘት ብቻ ነው ተነስቶ የመጡት። የሚያዩት በዚህ በሶሻል ሚዲያ
በቴሌቪዥን በሚኒስትሪ ሚዲያ የሚያዩት እንትን አድርጓቸው ነው ልጆቻቸውን ይዘው የመጡት። እና በርካታ ኢትዮጵያውያን እየመጡ ነው እየተደሰቱ ነው ያሉት። ሌሎችም እንዲመጡ እንግዲህ ጠቅላይ ሚኒስትራችን ያደረገውን ጥሪ ተከትለው እኔም ደግሜ ላስታውስ ወዳለሁ። በጣም አርጋ አመሰግናለሁ ኢፋባስ ስለመጣ ይሄን ሁሉ ሐሳብ ስላነሳንና ለተመልካቾቻችን እንደሚነሱ ሐሳብና አስተያየቶች ጥያቄዎች ምላሽ ስለሰጠን በጣም አርጋ አመሰግናለሁ። እንግዲህ እንዳልነው ነው ትልልቅ ባላትም አሉ ከፊታችን ጥምቀትን ጨምሮ በጣም ብዙ ድላለው የመጎብኘትም ለቱሪዝም መስህብ መሆን የሚችል ከዚህ ከሁለተኛው የትውልደ ኢትዮጵያን ዲያስፖራዎች ጋራም ብዙ ስራዎች መስራት ይቻላል ብለን እናስባለን። በሌላም ጊዜ እንደዚሁ በቱሪዝሙ መለስ ቀለስ ይያልን ሐሳቦችን እናነሳ ይሆናል። በጣም ነው ማመስግነው። እሺ እኔም ስለያብላችሁ ያመሰግናለሁ። ተመልካቾቻችን የዛሬው ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ ከኛ ጋራ ስለቆያችሁ እጅግ አድርገን አመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሰላም ቆዩ። We'll be right back.